ምድራችን እኮ ነው በገዛ ምድራችን እኮ ባይዳን ልንሆን አንችልም ይተኩሳል እኔም እዚያ ቆሚ በአይኔ ላይ ተተኩሶብኛል ጥይት እየተኮሶ ማሸማቀቅ መቆም አለበት ከንግዲህ አንሸማቀቅ መስሎት ይሆናል ያሰረ ለተወሰነ 2523 ሊያስር ይችላል ግን አደገኝነት ግን ከባድ ነው እንደ ሀገራችን እኮ ነው ምድራችን እኮ ነው ኢትዮጵያ እኮ ናት ቻገር የማንንም ሀገር አይደለችም ሌላን ተከተለኝ አልተከተለኝ ለቤተ ክርስቲያኔ ህይወቴ ግን አንገቴ ሳይፈታል የኢትዮጵያ ምድር ነው የት ምስራቁ ምራሙ ሰሜኑ ደቡብ ካርታው የዝክልል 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 አይደለም የኢትዮጵያ መሬት ነው እናስተላን የኢትዮኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹን ሀገርና ህዝብን ለማስተዳደር የተቀበሉትን ኃላፊነት ህዝብን ለማስለቀስና የራሳቸውን ሃይማኖት የሚያስፋፉትን ባለስልጣናት መንግስት እንዲያስተግስላቸው የሐረሪ ሀገረ ስብከት ሊቀጳጳስ ጠየቁ የታገቱ ተማሪዎች ያሉበትን ቦታ እንደሚያውቅ የፌደራል ፖሊስ ኮሚሽን ገለጸ። የመንግስት የሥራ ኃላፊዎች የታገቱ ተማሪዎችን በተመለከተ በዛሬው ዕለት መግለጫ ሰጥተዋል። ከምርጫ በፊት ብሔራዊ ደህንነት ያስፈልጋል ሲል አብሮነት ለኢትዮጵያ ፌደራላዊ አንድነት መግለጫ ሰጠ። የኢትዮጵያ ንግድ ባንክ ለሰራተኞቹ ሲያቀርብ የነበረውን የቤት መግዣ ብድር ባጋጠመው የገንዘብ እጥረት ምክንያት ከጥር 14 2012 ጀምሮ ላልተወሰነ ጊዜ ማቆሙ ተሰማ። የቴሌኮም ማጭበርበር ወንጀል የፈጸመ ተከሳሽ በጽኑ እስራት ተቀጥቷል ተባለ። ወደ ዝርዝር ዜናዎቹ እናልፋለን። ሀገርና ህዝብን ለማስተዳደር የተቀበሉትን ኃላፊነት ህዝብን ለማስለቀስና የራሳቸውን ሃይማኖት የሚያስፋፉትን ባለስልጣናት መንግስት እንዲያስተግስላቸው የሐረሪ ሀገረ ስብከት ሊቀጳጳስ አቡነ መርቃሪዎስ ጠየቁ። መንግስት የኢትዮጵያ ሁሉ መሪ ፖሊስም የህዝቡ አገልጋይ ቢሆንም በሐረሪ ሀገረ ስብከት ላይ የተከሰተው ግን የዚህ ተቃራኒ ነው ሲሉ ተናግረዋል። አንዱን እየደገፉ ሌላውን እያሳደዱ መኖር አይቻልም ሲሉ የገለጹት ሊቀጳጳስ አቡነ መርቃሪዎስ ወደፊትም እንዲህ አይነት ተግባር እንዳይፈጸም ጥንቃቄ ያሻል ብለዋል። ከጥር 10 እስከ 13 በነበረው የበዓለ ጥምቀት ላይ በክርስቲያኖች ላይ አካላዊ ጥቃት እንደተፈጸመባቸው የገለጹት ሊቀጳጳሱ የአራት ክርስቲያኖች ንብረት ሙሉ ለሙሉ መውደሙን 17 ክርስቲያኖች ደግሞ መታሰራቸውን እንዲሁም 246 ክርስቲያኖች በደረሰባቸው ዛቻ ማስፈራሪያና ድብደባ በሐረር ደብረ አዳኖ ቅዱስ ገብርኤል ቤተክርስቲያን ተጠግተው እንደሚገኙ ገልጸዋል። በመንግስት ስልጣን ላይ ተቀምጠው ሃይማኖታዊ ተግባር እየፈጸሙ በሰላም የኖረውን ህዝብ የሚያበጣብጡ አካላት ለህግ እንዲቀርቡ ሲሉም ጠይቀዋል። ጥፋተኞች እየተለቀቁ ግፍ የተዋለባቸው እየታሰሩ ራሳቸው ከሳሽ ራሳቸው ምስክር እየሆኑበት ያለው ክርስቶስን አስሮ በርባንን የመፍታት ነገር ነው ሲሉም ሊቀጳጳሱ ተናግረዋል። እንዲህ አይነት እኩይ ተግባር እንዲቆምም አሳስበዋል። ባለ ጥምቀትን ለማክበር ወጥተው በፖሊስ ጥቃት የደረሰባቸውና ጥቃት ፈጽሞ መታሰር ያለበት ይያለ በተቃራኒው ምንም ሳይጠፉ የታሰሩ ክርስቲያኖች በግፍ የታሰራችሁ ናችሁና በሃይማኖታችሁ ጽኑ ሲሉ መልእክት አስተላልፈዋል። የታገቱ ተማሪዎች ያሉበትን ቦታ እንደሚያውቅ የፌደራል ፖሊስ ኮሚሽን ገለጸ። የፌደራል ፖሊስ ኮሚሽን ኮሚሽነር እንደሻውጣ ሰው የሳይንስና ከፍተኛ ትምህርት ሚኒስትር ዴታ ዶክተር ሳሙኤል ክፍሌና የጠቅላይ ሚኒስትር ጽፈት ቤት የፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን መግለጫ ሰጥተዋል። የመግለጫው ትኩረት በኦሮሚያ ክልል ቄለም ወለጋ ዞን በደምቢ ዶሎ ዩኒቨርሲቲ ሲማሩ የነበሩ የታገቱ ተማሪዎችን የተመለከተ ነበር። በመግለጫው እንደተመለከተው ተማሪዎች የታገቱት ከዩኒቨርሲቲው በጋምቤላ አድርገው አዲስ አበባ ለመግባት በማይጠበቅ አቅጣጫ ሲጓዙ ነው። አንፋሎ ወረዳ ሱዲ በሚባል ቀበሌ ላይ ህዳር 25 2012 እንደተያዙም በመግለጫው ላይ ተገልጿል። የተማሪዎች መታገት ሪፖርት እንደተደረገም መከላከያ ሰራዊት ወደ ስፍራው ገብቶ ከዚህ ቀደም 21 ተማሪዎችና ተጨማሪ ሰዎችን ማስለቀቁን ከፍተኛ የመንግስት የሥራ ኃላፊዎች በዛሬው ዕለት በሰጡት መግለጫ ላይ ገልጸዋል። የምርመራ ሂደቱን ያስተጓጉላል በማለት የሥራ ኃላፊዎቹ ለጊዜው የአጋቾቹን ማንነት ከመግለጽ ተቆጥበዋል። ለጊዜው ሽፍቶች በሚል መጠሪያ የተገለጹት አጋቾች ከዚህ ቀደም በአካባቢው ባለሀብቶችን፣ ወጣቶችንና የሁለተኛ ደረጃ ትምህርት ቤት ተማሪዎችንም አግተው እንደነበር ተገልጿል። ስላሉበት ሁኔታ ከወላጆችና ከህዝቡ በመንግስት ግልጽ ማብራሪያ እንዲሰጥ የተጠየቀባቸው
ያላቸው 17 ተማሪዎችን በተመለከተም በዛሬው ዕለት ማብራሪያ ሰጥተዋል። ከዩኒቨርሲቲው የመረጃ ቋትና ከሀገር አቀፍ የፈተናና ምዘናዎች ኤጀንሲ ተደረገ በተባለው ማጣራት 12ቱ የደምቢ ዶሎ ዩኒቨርሲቲ ተማሪዎች ናቸው፣ 5ቱ ግን የዩኒቨርሲቲው ተማሪዎች እንዳልሆኑ ተገልጿል። 5ቱ ታጋቾች ታዲያ የአካባቢው ነዋሪዎች ይሆኑ ወይንም ከሌላ ቦታ የመጡ ስለመሆናቸው በመግለጫው አልተብራራም። ከ17 በተጨማሪ ሁለት ቤተሰቦች ልጆቻችን ጠፍተዋል በማለት ሪፖርት ማድረጋቸውን ተከትሎ በተደረገ ማጣራት ሁለቱም የደምቢ ዶሎ ዩኒቨርሲቲ ተማሪዎች መሆናቸውን የሥራ ኃላፊዎቹ በመግለጫቸው። በዚህም መሰረት አድራሻቸው ያልታወቁ የዩኒቨርሲቲ ተማሪዎች 14 ይሆናሉ። እነዚህና 5ቱን ጨምሮ 19 ሰዎች የት እንዳሉ፣ ማን እንዴትና ለምን እንዳገታቸው ምርመራ እየተደረገ ነው። ለዚህም አንድ የምርመራ ቡድን ተቋቁሞ እየሰራ ነው ሲሉ ተናግረዋል። የፌደራል ፖሊስ ኮሚሽን ኮሚሽነር እንዳሻውጣ ሰው እንደገለጹት ደግሞ የታገቱ ተማሪዎች ያሉበትን ቦታ በተመለከተ ፖሊስ መረጃው አለው፣ ክትትልም እየተደረገ ነው። ጉዳት ደርሶባቸዋል የተባለውን መረጃ በተመለከተ ግን እስካሁን በፖሊስ የተደረሰበት መረጃ እንደሌለ አስታውቀዋል። ጉዳዩ ውስብስብና ጥንቃቄ የሚጠይቅ በመሆኑ በአካባቢው ኢንተርኔትና ስልክ መቋረጡንም ገልጸዋል። በመግለጫው እንደተመለከተው እስካሁን 800 የደምቢ ዶሎ ተማሪዎች ከትምህርት ገበታቸው እንዳቋረጡ አልተመለሱም ተብሏል። ከምርጫ በፊት ብሔራዊ ደህንነት ያስፈልጋል ሲል አብሮነት ለኢትዮጵያ ብሔራዊ አንድነት መግለጫ ሰጠ። የአብሮነት ጊዜያዊ የሥራ አመራር ምክር ቤት ጥር 16 2012 ባካሄደው መደበኛ ስብሰባ የሀገሪቱን ወቅታዊ ሁኔታ በስፋት በመገምገም አቋም ወስጃለሁ ሲል ገልጿል። በመግለጫው ላይ ባሰፈረው አቋሙም በቅርቡ በአሸባሪ ታጣቂ ኃይል ታፍነው የተወሰዱ የደምቢ ዶሎ ዩኒቨርሲቲ ተማሪዎች ጉዳይ ለሀገራችን ሕዝብ እጅግ በጣም አሳሳቢና አስጨናቂ ጉዳይ ሆኗል ያለው አብሮነት በመግለጫው መንግስት የነዚህን ተማሪዎች ጉዳይ እስካሁን መፍትሄ እንዲያገኝ ማድረግ ካለመቻሉም በላይ ስለ ተማሪዎቹ ደህንነት ሁኔታ ግልጽና ተጨባጭ መረጃ እየሰጠ አይደለም ብሏል። ለአንድ ሀገር መንግስት ከዚህ በላይ አሳሳቢና ቅድሚያ ትኩረት ሊሰጠው የሚገባ የዜጎች የሰብአዊ መብትና የብሔራዊ ደህንነት ጉዳይ አለ ብለን አናምንም። ነገር ግን መንግስት በዚህ አሳሳቢ ጉዳይ ተገቢ ትኩረት እንዳልሰጠ በግልጽ እየታየ ነው ብሏል። በመሆኑም ታጋቶችን የተመለከተ ግልጽ መረጃ መንግስት ሊሰጥ ይገባል ሲልም ጠቅሷል። በተጨማሪም የኢትዮጵያ ብሔራዊ ምርጫ ቦርድ መጪውን አገራዊ ምርጫ በተመለከተ በቅርቡ ባወጣው የጊዜ ሰሌዳ መሰረት መጪው ምርጫ ነሐሴ 10 2012 እንዲካሄድ መወሰኑን ይፋ ማድረጉ ተከትሎ አብሮነት ይህንን የምርጫ የጊዜ ሰሌዳ በተመለከተ ሰፊ ውይይትና ግምገማ አካሂዶ አቋም መውሰዱን ተናግሯል። በዚህም መሰረት አብሮነት የተጀመረውን የለውጥ ሂደት ውጤታማ መሆኑ ሳይረጋገጥ በሀገራችን አንጻራዊ ሰላምና የህግ የበላይነት ሳይሰፍን ህዝብና የፖለቲካ ድርጅቶች በመዋቅርም ሆነ በስነ ልቦና ነጻና ፍትሃዊ ምርጫ ለማካሄድ ዝግጁ ባልሆኑበት ሁኔታ ምርጫ ማካሄድ ተገቢ ነው ብሎ አያምንም ሲል በመግለጫው ገልጿል። ከዚህም በተጨማሪ የምርጫ የጊዜ ሰሌዳው ገና ባልጸደቀበትና የፓርቲዎች የምረጡኝ ቅስቀሳ ማካሄድ ባልታወጀበት በአሁን ወቅት ብልጽግናንና ኦፌኮን የመሰሉ ፓርቲዎች ከህግ ውጪ የምርጫ ቅስቀሳ መጀመራቸው እየታየ ነው ሲል አብሮነት በመግለጫው ገልጿል። እንዲህ አይነቱን ህገ ወጥ ተግባርና የምርጫው ሂደት ከመጀመሩ በፊት ሀገሪቱን የፖለቲካ ቀውስ ውስጥ የሚያስገባ አሉታዊ ውጤት ሊያስከትል ስለሚችል ይህ ህገ ወጥ የምርጫ ቅስቀሳ በአስቸኳይ እንዲቆምም ጥሪ አስተላልፏል። ከምርጫው ጋር በተያያዘም በአሁን ወቅት የአዲስ አበባን የምርጫ ውጤት ሊያዛቡ የሚችሉ የነዋሪዎች የመታወቂያ ካርዶችን ያለ አግባብ የማደል ተግባር እየተፈጸመ እንደሆነ ጥቆማ ደርሶኛል ያለው አብሮነት በመግለጫው የኢትዮጵያ የምርጫ ቦርድ አንድ ገለልተኛ ኮሚቴ አቋቁሞ ይህንን አሳሳቢ ጉዳይ ከወዲሁ በአግባቡ እንዲያጣራና ግኝቱን ለህዝብ ይፋ እንዲያደርግም ጠይቋል። በአጠቃላይ የአገሪቱን ወቅታዊ ሁኔታ ለመገምገም አብሮነት ባደረገው ሙከራ የተገነዘበው አገሪቱ አሳሳቢ የብሔራዊ ደህንነት ስጋት ውስጥ የምትገኝና ወዴት አቅጣጫ እየሄደች እንደሆነ ግራ አጋቢ በሆነ ሁኔታ ውስጥ ሆና አገራዊ ምርጫ ማካሄድም ሆነ መሞከር አገሪቱን ወደ ባሰና ከቁጥጥር ውጪ ወደ ሆነ የፖለቲካ ቀውስ ውስጥ ሊያስገባት ይችላል ብሎ እንደሚያምንም ገልጿል። የኢትዮጵያ ንግድ ባንክ ለሰራተኞቹ ሲያቀርብ የነበረውን የቤት መግዣ ብድር ባጋጠመው የገንዘብ እጥረት ምክንያት ከጥር 14 2012 ጀምሮ ላልተወሰነ ጊዜ ማቆሙ ተሰማ። ባንኩ ለከፍተኛ አመራሮቹ በላከው የውስጥ ማስታወሻ ላይ እንደገለጸው ያጋጠመውን የገንዘብ እጥረት ለመፍታት የተለያዩ አሰራሮችን እየተገበረ ሲሆን ከነዚህ መካከል የባንኩን ወጪዎች ለመቀነስ መወሰኑም ተሰምቷል። በዚህም መሰረት የቤት መግዣ ብድሩን ለጊዜው ማቆሙ ተነግሯል። የባንኩ ፕሬዝዳንት ባጫጊና የፈረሙበት ይህ የውስጥ ማስታወሻ
በማስተዋሻም ባንኩ የገጠመውን የገንዘብ እጥረት ለመፍታት ሰራተኞቹ የቻሉትን ጥረት እንዲያደርጉ ጠይቀዋል። ባንኩ በመስከረም ወር መጀመሪያ ለሁለተኛ ጊዜ የሚሰጥ የቤት መግዣ ብድርንና ሰራተኞች በደሞዛቸው ልክ የሚበደሩትን ብድር ማቆሙ ተነግሯል። የቴሌኮም ማጭበርበር ወንጀል የፈጸመ ተከሳሽ በጽኑ እስራት ተቀጣ። ህጋዊ ፍቃድ ሳይኖረው በህገወጥ መንገድ ዓለም አቀፍ ጥሪ በማስተላለፍ ኢትዮ ቴሌኮምን ከ5 ሚሊዮን ብር በላይ እንዲያጣ አድርጓል ተብሏል። ተከሳሹ የቴሌኮም መሳሪያዎችን ወደ ሀገር ውስጥ ለማስገባት ለመጠቀምና የቴሌኮም አገልግሎት ለመስጠት የሚያስችል ህጋዊ ፍቃድ ሳይኖረው በአዲስ አበባ ሲሰራ ቆይቷል ተብሏል። ግለሰቡ ከመጋቢት 30 ቀን 2010 እስከ ጳጉሜ 1 2010 ዓመተ ምህረት ባለው ጊዜ ውስጥ ከውጭ ሀገር ወደ ኢትዮጵያ ዓለም ቀፍ የስልክ ጥሪዎችን በማስተላለፍ ኢትዮ ቴሌኮም ያገኘ የነበረውን 5 ሚሊዮን ብር እንዲያጣ በማድረግ ወንጀል ተከሷል። በዚህም የፌደራሉ ከፍተኛ ፍርድ ቤት ለደታ መድብ 12ኛ የወንጀል ችሎት መዝገቡን መርምሮ ተከሳሽን በፈጸመው ወንጀል ጥፋተኛ በማለት በ9 ዓመት ጽኑ እስራትና በ45000 ብር የገንዘብ መቀጮ እንዲቀጣ መወሰኑን ከጠቅላይ አቃቢ ህግ የተገኘው መረጃ ያመለክታል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።